ሰላም ጤና ይስጠልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን በዛሬው ፕሮግራሜ ስለ ቡና ያሉትን አስደናቂ ጠቀሜታዎች ለነግራችሁ መጥቻለው ቡና እንግዲህ በሀገራችን እጅግ በጣም ከሚዘወተሩ በሀገራችን አልፎ በአለማችን በጣም ተወዳጅ ከሆኑ መጠጦች ውስጥ የሚጠቀስ ነው ቡና የራሱ የሆነ በርካታ ጠቀሜታዎች አሉት ጉዳቶች አሉት ዛሬ እዛ ላይ የምንነጋገር ይሆናል እንግዲህ በርካታ ጥናቶች እንደሚያሳዩ በአለማችን ላይ በቀን ከአራት መቶ ቢሊየን ስኒ በላይ ቡና እንደሚጠጣ ያሳያል ቡና በርካታ ጠቀሜታዎች አሉ እኔ በዋናነት ወደ ዘጠኝ የሚደርሱ የቡናን ጠቀሜታዎች ነግራችኋለሁ አንድ ሰው በየዕለቱ ቡና ቢጠጣ በዋናነት እነዚህን ዘጠኝ የጤና ጠቀሜታዎች ማግኘት ይችላል ከዚህ ባለፈ ደግሞ ቡናን አዘውትራችሁ ባትጠጡ የሚመከር ሰዎች አላችሁ ምን ችግር ያለባቸው ሰዎች ናቸው ቡና አብዝተው መጠጣት የለባቸውም ቡና አብዝተን ብንጠጣስ ምንም የሚያመጣው ጉዳት አለ የሚሉትን ጠቀሜታውንም ጉዳት ቱንም አያይዘን የምንመለከት ይሆናል እስከ ፍጻሜው አብራችሁ ይንቆዩ ለቻናል አዲስ የሆናችሁ ዶክተር ዮናስ ነኝ እንኳን በሰላም ወደ ቻናል የመጣችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ብትሆኑ ለጤናችሁ ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ ሀሳቦችን እዚህ ቻናል ላይ ልታገኙ ትችላላችሁ ይሄ መረጃ በርካቶች ጋር ደርሶ እንዲማሩበት ይህም ቪዲዮ ከመጀመራችን በፊት ላይክ እያደረጋችው እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ሀሳቦቹ ልግባ በነገራችን ላይ ምን ጊዜም ቡናን ስትጠጡ ኢንስታንት ኮፊ የሆኑ የካፌን መጠናቸው አነስተኛ የሆኑ ቡናዎችን ባትጠቀሙ ይመከራል በተለይ አሁን የምነግራችሁን ዘጠኝ የቡና ጠቀሜታዎችን ለማግኘት በውስጣቸው ያለው የካፊን መጠን ዝቅተኛ የሆኑ የቡና አይነቶች አሉ እነሱን ባትጠቀሙ እመክራለሁ ከዛ ውጪ ጥቁር ቡና ምንም አይነት ሌላ ነገር ያልተቀላቀለበት ስኳር ያልገባበት ሌላ ሌላ ነገሮች ያልገባበት ትክክለኛ ጥቁር ቡና ብቻ ብትጠጡ የምታገኙትን ጠቀሜታ ነው ምነግራችሁ ቡና እንግዲህ ከተለያዩ ነገሮች ጋር ተደባ አልቆ ሊጠጣ ይችላል ከተለያዩ ነገሮች ማጣፈጫዎች ገብተውበት በኛ ሀገር ብዙ ጊዜ ቡና በስኳር ቡና በጨው የሚጠጧሉ ቡና በቅቤ ደግሞ የሚጠጧሉ እንደዚህ አይነት ነገሮች አሉ እኔ አሁን የምነግራችሁ ጥቁር ቡና ባዶን ብትጠጡ የምታገኙትን የጤና ጠቀሜታዎች ነው በአንደኛ ደረጃ ለጉበት ጤና እጅግ በጣም ቡና ጠቃሚ ነው በተለይ በተለይ ደግሞ ሲሮሲስ ለተባለው የጉበት ህመም እንዳትጋለጡ የማድረግ ስድሉ ቡና በጣም ከፍተኛ አቅም አለው ይሄ እንግዲህ ሲሮሲስ ምንለው የጉበት ህመም በዋናነት በጉበታችሁ አካባቢ ከፍተኛ የስብ ክምችት ሲኖር የሚፈጠር ህመም ነው ታዲያ ቡና ጠቀሜታው ምንድን ነው በጉበታችሁ አካባቢ እዛ በጉበታችሁ ሱ ዙሪያ ላይ የስብ ክምችት እንዳይኖር በጉበታችሁ አካባቢ ምንም አይነት ስብ እንዳይፈጠር የመከላከል ስራን ይሰራልናል ቡናን አዘውትራችሁ ብትጠጡ በጉበት ዙሪያ ላይ ስብ ኖር ያደርጋል በጉበት ዙሪያ ላይ ስብ ከሌለ ደግሞ ሲሮሲስ ለምንለው የጉበት ህመም የመጋለጥ እድላችሁ በከፍተኛ ሁኔታ ይቀንስልናል ስለዚህ ከዚህ የጉበት ህመም ራሳችንን ለመከላከል ቡና አንደኛው መፍትሄ ተደርጎ ይወሰዳል ሁለተኛው ክብደት ለመቀነስ ነው እንግዲህ ቡና በዋናነት ምግብ የመፈጨት ሂደትን በ11 ፐርሰንት ይጨምራል ይሄ እጅግ በጣም ቡና ከሚሰጠን ጠቀሜታዎች ውስጥ የሚጠቀስ ነው ከዚህ ጋር አያይዞ ታዲያ የሰውነት ስብን የማቃጠል ሂደትም አለው ምግብ በተመገባችሁ ቁጥር የምግብ መፈጨት ሂደትን በ11 ፐርሰንት ያፋጠንልናል ቡናን መጠጣ ታዲያ የምግብ መፈጨት ስርአታችን በተፋጠነ ቁጥር ከዛ ጋር ተያይዞ የሰውነት ስብ በተለይ ክብደታችሁ ከፍተኛ የሆነ ሆዳችሁ አካባቢ ከፍተኛ ስብ ቦርጭ ያለባችሁ ሰዎች ቡናን ብትጠጡ ስብ ሆዳችሁ አካባቢ የተከማ ያላቸው ለማቃጠል የምግብ መፈጨት ሂደትን ለማፋጠን እጅግ በጣም ቡና ጠቃሚ መሆኑን ማወቅ ይኖርባችኋል ሶስተኛው የቡና ጠቀሜታ የመርሳት በሽታን ለመከላከል ነው እንግዲህ በአለማችን ላይ ከ44% በላይ ሰው በአርዛይመር ህመም ይጠቃል ይሄ ምን ጊዜም በአለማችን ያለ ነገር ነው ከአለማችን ህዝብ ቢያንስ 44% ህዝቡ የአርዛይመር የመርሳት ህመም አለበት ይሄ ታዲያ ቡና ይሄንን ህመም ለመከላከል እጅግ በጣም ይረዳናል በነገራችን ላይ የአርዛይመር ህመም ብዙ ጊዜ ጤናማ ያልሆነ የአመጋገብ ስርዓት መኖር እንዲሁም ደግሞ የአካል ብቃት እንቅስቃሴ አለ ለመስራት እነዚህ እነዚህ ነገሮች ያመጡታል አርዛይመርን ለመከላከል ጤናማ የአመጋገብ ሲስተም ሊኖራችሁ ይገባል አትክልትን ፍራፍሬን ያማከለ ከተለያዩ ንጥረ ነገሮች በቂ የሆነ የምግብ አቅርቦት ሰውነታችሁ ሊያገኝ ይገባል ከዛ ውጭ የአካል ብቃት እንቅስቃሴን መስራት አለባችሁ ከዚህ ጋር ተያይዞ ቡናም እንደ አንድ መፍትሄ ነው የአካል ብቃት እንቅስቃሴውንም ሰርታችሁ ጤናማ የምግብ አኗኗር ዘይቤ ተከትላችሁ ከዛ ከዛ ጋር ቡናንም ብትጠጡ ከአርዛይመር ህመም ራሳችሁን በአርባአራት ፐርሰንት መከላከል ትችላላችሁ ሌላው አካላዊ ብቃትን ለመጨመር በራሱ ቡና እጅግ በጣም ተመራጭ ነው በተለይ የተነሳሽነት ስሜታችሁን በከፍተኛ ሁኔታ ለመጨመር የሰውነት ጉልበትን ለማነሳሳት ብዙ ጊዜ ቡና ዘውትራችሁ ስትጠጡ በቡና ውስጥ የሚገኘው ንጥረ ነገር የተነሳሽነት ስሜታችሁ ከድብርት ጭንቀት ጋር ተያይዞ የሚመጡ ነገር ስራ ላይ እንቅልፍ እንቅልፍ ማለት ስራችሁ ላይ በንቃት እንዳትሰሩ ማድረግ እንደዚህ አይነት ስሜቶችን በጣም ቡና ያጠፋላችኋል ምንጊዜም በውሏችሁ ንቁ ሁናችሁ ስራችሁን ለመስራትና ሰውነታችሁ ያለውን ኢነርጂ በሙሉ አቅሙ ለመጠቀም ያስችላል ስለዚህ ቡና ለስራ ህይወታችሁ እጅግ በጣም ጠቃሚ ነው ሌላው የስኳር በሽታን ለመከላከል ቡና ከፍተኛ አስተዋጽኦ አለው በተለይ በተለይ ታይፕቱ የምንለው ምንለው የስኳር ህመምን ከሀያ እስከ ሀምሳ ፐርሰንት የመከላከል እድል አለው አንድ ሰው በቀን ውስጥ ምንም አይነት ስኳር ያልገባበት ጥቁር ቡናን ቢጠጣ ለታይፕቱ የስኳር ህመም የመጋለጥ እድሉ ሀያ እስከ ሀምሳ ፐርሰንት ይቀንሳል ይሄ ከሀያ እስከ ሀምሳ ፐርሰንት ምላችሁ ከሰው ሰው ስለሚለያየ ነው አንዳንድ ሰው ላይ እስከ ሀያ እስከ ሰላሳ ፐርሰንት ይቀንሳል አንዳንድ ሰው ላይ እስከ ሀምሳ ፐርሰንት ድረስ የመከላከል አቅሙ ከፍተኛ ሆኖ ይታያል እንደ አጠቃላይ ግን ታይፕቱ የስኳር ህመምን ለመከላከል ስኳር በጣም ይረዳችኋል ሌላው ከድብርት ከድባቴ ለመላቀቅ ይረዳል ብዙ ጊዜ ሰዎች ድብርት ውስጥ ድባቴ ውስጥ በሚገቡበት ጊዜ ከፍተኛ የምግብ ፍላጎት መቀነስ የእንቅልፍ ማጣት እንዲሁም ደግሞ የሰውነት ውፍረት ክብደት መጨመር ተያይዘው ይመጣሉ ታዲያ ድባቴ ውስጥ ጭንቀት ውስጥ እንዳትገቡና የሰውነት ክብደት መጨመር የእንቅልፍ ማጣት የ ምግብ ፍላጎት መቀነስ እንደዚህ አይነት ተያያዥ ችግሮች እንዳይመጣባችሁ ቡና እጅግ በጣም ድንቅ መፍትሄ ነው ከድብርት ከድባቴ እስከ 20 ፐርሰንት ድረስ የማውጣትና የማላቀቅ እድል አለው ሌላው ለልባችሁ ጤና ነው እንግዲህ ለልባችሁ ጤና የሚረዳው በዋናነት በቡና ውስጥ የምናገኘው ካፌን ነው ይሄ በቡና ውስጥ ያለው ካፌን የምንለው ንጥረ ነገር ለልብ ጤና ብቻ ሳይሆን ለስትሮክ የመጋለጥ እድላችንንም በሀያ ፐርሰንት ይቀ ያቀንስልናል ቡናን ብትጠጡ የልባችሁ ጤና የልባችሁ ሴሎች ጤና ስለሚጠበቅ ለስትሮክ የመጋለጥ እድላችሁም በሀያ ፐርሰንት ይቀንሳል ሌላኛው የቡና ጠቀሜታ የፓርኪንሰን በሽታን ለመከላከል ነው ይሄ እንግዲህ ፓርኪንሰን ስምንለው በሽታ በዋናነት በአለማችን ላይ ከአርዛይመር ቀጥሎ እጅግ በጣም የአይምሮን አቅም ከሚያዳክሙ በሽታዎች ውስጥ የሚጠቀስ ነው በአለማችን ላይ እንደነገር ኳችሁ እስከ 44 ፐርሰንት ሰው በአርዛይመር ህመም ይጠቃል ከዛ ቀጥሎ ከፍተኛ ቁጥር ያለው ማህበረሰብ የሚጠቃው የፓርኪንሰንስ በሽታ ነው ይሄ ፓርኪንሰንስ የምንለው በሽታ በዋናነት የሰውነት ባላንስን የማሳት እንዲሁም ደግሞ ለመንቀሳቀስ መቸገር የሰውነት መንቀጥቀጥ ራስን ችሎ አለመቆም እንደዚህ አይነት ምልክቶችን ያሳያል ይሄ በሽታ እንዴ በሰውነታችሁ ላይ ከተከሰተ ብዙ ጊዜ መድኃኒት ላይገኝለት ይችላል ይሄ ነው የሚባል መድኃኒት የሌለው በሽታ ነው ነገር ግን ይሄንን ነገር አስቀድማችሁ ቡና በመጠጣት ከ30 እስከ ስልሳ ፐርሰንት ህመሙን መከላከል ትችላላችሁ አስቀድማችሁ ቡና በአኗኗር ስታይላችሁ ዘዴያችሁ ኑሯችሁ ውስጥ ቡናና ዘውተራችሁ ብትጠጡ ይሄ በሽታ ከ30 እስከ ስልሳ ፐርሰንት እናንተን እንዳያጠቃ መከላከል ትችላላችሁ በመጨረሻ መነግራችሁ ከአይምሮ ብቃት መጨመር ጋር ተያይዞ የሚነሱ ሀሳቦች ናቸው እንግዲህ ቡናን አዘውትሮ መጠጣት ለአይምሮ ንቃት እጅግ በጣም ከፍተኛ ጠቀሜታ አለው በተለይ በተለይ የማስታውስ ችሎታችሁን ከፍ ለማድረግ በቡና ውስጥ የሚገኘው አንቲኦክሲደንት በዋናነት የአይምሮ ቅልጥፍናችን ንቃታችንን ለማሳደግ ከፍተኛ ሚና ይጫወታል ሌላ ማወቅ ያለባችሁ ነገር በተቻላቸው አቅም በቀን ከሶስት ካፕ በላይ ቡና መጠጣት የለባቸውም አንድ ሰው እነዚህን ጠቀሜታዎች ለማግኘት አንድ ስኒም ሁለት ስኒም እስከ ሶስት ስኒ ድረስ መጠጣት ትችላላችሁ ነገር ግን ከሶስት በላይ ከጠጣችሁ ሌላ ተያያዥ ደግሞ የጤና ችግሮች ሊያስከትልባችሁ ስለሚችል በተቻላችሁ አቅም ከሶስት ካፕ ወይንም ከሶስት ስኒ በላይ መጠጣት የለባችሁም የቡና ጉዳትስ ምንድን ነው የሚለውን በተወሰነ መንገድ ልንገራችሁ አንደኛ ከፍተኛ የኮሌስትሮል መጠን ያለባችሁ ሰዎች ቡናን አዘውትራችሁ ባትጠጡ መልካም ነው ከፍተኛ የኮሌስትሮል ችግር በሰውነታችሁ ላይ ያለባችሁ ሰዎች ቡናን አዘውትሯችሁ መጠጣት የለ ባችሁም ሌሎች እርጉስ ሴቶችም ልክ እንደዚሁ ቡናን አብዝታችሁ ባትጠጡ ይመከራል ሌላው ህጻናት ናቸው ህጻናት እንግዲህ ቡና በሚጠጡበት ጊዜ ማታ ማታ ሽንት ያስቸግራቸዋል ይሄ ቡና አዘውትረው የሚጠጡ ህጻናት ናቸው በልጅነት ቡና የምታጠጡ ወላጆች ካላችሁ ይህንን ነገር መተው አለባችሁ ቀንቀን ልጃችሁን ቡና የምታጠጡ ከሆነ ማታ ልጁ በመኝታ ሰዓት ላይ ሽንት ያስቸግረዋል ይህን ማወቅ አለባችሁ ሌላኛው ጥርሳችሁን ሊያበልዝ ይችላል ጊዜም። ቡና ከጠጣችሁ በኋላ ጥርሳችሁ እንዳይበላሽ ጥርሳችሁን በደንብ መቦረሽ ማጽዳት ይኖርባችኋል ጠጥታችሁ ብቻ የምትተው ከሆነ የጥርሳችሁ ከለር እንዲለወጥ እንዲበልዝ ያደርጋል እነዚህን ነገሮች ማወቅ አለባችሁ ከዚህ ውጭ ቡናን በቀን እስከ ሁለት ሶስት ስኒ በመጠጣት ብቻ ከላይ የነገርኳችሁን አስደናቂ የጤና ጠቀሜታዎች ማግኘት ችላላችሁ ማለት ነው ዶክተር ዮናስ ነበርኩኝ ይህን አስተማሪ ሀሳብ ሌሎችም ጋር ደርሶ እንዲማሩበት ሼር አጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ ማድረግ አትርሱ በቀጣይ ቀን በአዲስ ሀሳብ እንገናኛለን የዛሬን በዚሁ በቃው እስከ ነገ ድረስ በያላችሁበት መልካም ጊዜ